በመሰረታዊ ፍጆታዎች ላይ የሚታየው የዋጋ ንረት ከጊዜ ወደ ጊዜ እየጨመረ መጥቷል። በሀገር አቀፍ ደረጃ የዋጋ ግሽበቱ እየጨመረ የመጣው ከ2004 ዓ.ም ጀምሮ ቢሆንም ካለፈው አንድ ዓመት የካቲት ወር ጀምሮ በአማካኝ በ1.9% የዋጋ ግሽበቱ ጭማሪ አሳይቷል። የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በዓለም አቀፍ ደረጃ የታየው በውስን ሀብት ላይ የነበረ ሽሚያ ባለፈው አንድ ዓመት ውስጥ ለታየው የዋጋ ግሽበት አንድ ምክንያት ነው ብለዋል። ከኮቪድ በፊት የአንድ በርሜል ድፍድፍ የነዳጅ ዋጋ $46 ላይ ነበር። አሁን ወደ $62 ከፍ ብሏል ከኮቪድ በኋላ ማለት ነው። የአንድ ቶን ስንዴ ላይ እስከ $60 ድረስ ጨምሯል። እንደዚሁ ዘይት ላይ የጨመረ ኦልሞስት አንዳንዱ ላይ እጥፍ በሚባል ደረጃ የጨመራለ የፓልሙም የሰንፍላወሩም ማለት ነው። ይሄ ለምን ሆነ ስንል ዓለም ላይ መጀመሪያ ላይ አጋጥሞ የነበረው ያቀርቡት ሰንሰለት መበላሸት ችግር ነው የነበረው። እንደዚህ አይነት ንዝረት ነበር የነበረበት ኢኮኖሚው። በኋላ ላይ ግን የተከማቸው ሁሉ ካለቀ በኋላ ተጨማሪ ምርት ተመርቶ ወደ ገበያ ላይ ባለመቅረቡ ምክንያት ባለችው ውስን ሀብት ላይ ሽሚያ ስለሆነ ሁሉም ቦታዎች ላይ እጥረት እንዲፈጠር ምክንያት ሆኗል። ይሄ እኛ በዓለም ኢኮኖሚ ውስጥ ባለን ግንኙነት ልክ ከውጭ የሚመጣው ምርት ወደ ሀገር ውስጥ በሚገባበት ጊዜ ከዋጋ ላይ የሚያሳድረው ተጽዕኖ አለ ማለት ነው። የዋጋ ግሽበትን ለመቆጣጠር በመሰረታዊነት የምርት አቅርቦትን ማሻሻል ዘላቂ መፍትሄ ነው ብለዋል ሚኒስትሩ። ምርት የመጨመር ጉዳይ የግድ ነው የሚሆነው። ዘይት እዚህ ማምረት አለብን። የስንዴ ምርታችን መጨመር መቻል አለብን። ግን ችግሮቹ ስትራክቸራል ችግር ስለሆኑ አንድ ዓመት ላይ ወይም 6 ወር ላይ ወይ 2 ዓመት ላይ ተሰርቶ የሚስተካከል አይደለም። በጣም ጊዜ ይወስዳል። ለምሳሌ ግብርና ላይ ተጨማሪ የእርሻ መሬቶችን ማስፋት መቻል አለብን። ምርት መጨመር አለብን። ባሉት ላይ ሜካናይዜሽን መጨመር አለብን። በሜካናይዜሽን የምርት እድገት ማምጣት መቻል አለብን። የፕሪ ሃርቨስት እና ፖስት ሃርቨስት ላይ የሚሰሩ ስራዎች ከቅድመ ምርት እስከ ድህረ ምርት ያሉ ስራዎች ላይ በጣም ብዙ ስራዎች መሰራት አለባቸው። ይሄ በሚሆንበት ጊዜ ኢትዮጵያ ያላት ትልቁ እድል የእንስሳት ምርትም ከግብርና ከሰብል ምርትም ጋር ተያይዞ ምርት ማሳደግ የሚቻልበት ነው። በሌላ በኩል መሰረታዊ ፍጆታዎችን በተመለከተ አቅርቦትን ለማሻሻል እየተሰራ ነው ያሉት ሚኒስትሩ አቶ መላኩ አለበል ይህ እስከ ሰኔ ወር መጨረሻ ችግሩን ደረጃ በደረጃ ያቃልለዋል ብለዋል። ዘይት አሁን ባለው ሁኔታ ሀገር ውስጥ ያሉት ፋብሪካዎች ማምረት ጀምረዋል። እስካሁን ድረስ ወደ 17 ሚሊዮን ሊትር የሚሆን ዘይት አምርተው ወደ ገበያ ማስገባት ጀምረዋል። ይሄ ስርጭት ገበያውን በማረጋጋት ረገድ ከፍተኛ አስተዋጽኦ ያበረክታል ብለን እናስባለን። በሌላ መንገድ በፍራንኮ ቫሉታ በዝቅተኛ ታክስ ስንዴ፣ ዘይት፣ አልሚ ምግብ፣ ስኳር የመሳሰሉት ከውጭ እንዲመጡ በተቀመጠው አቅጣጫ መሰረት እነዚህ ምርቶች እንዲገቡ ለማድረግ ጥረት እየተደረገ ነው። ይሄ በዋጋ ላይ የሚያሳድረው አዎንታዊ አስተዋጽኦ ይኖራል ብለን እናስባለን። በሌላ በኩል ላለፉት 4-5 ወራት ተቋርጦ የነበረውን ስንዴ ማስገባት ስራ እየተጀመረ ስለሆነ ገበያውን በማረጋጋት ረገድ አስተዋጽኦ ያበረክታል ብለን እናስባለን። በእኛ እምነት የመጪው እስከ መጪው ሰኔ ድረስ አሁን ያለውን ደረጃ በደረጃ እየቀነስን የምንሄድበት ሁኔታ ይኖራል የሚል እምነት አለን።